እና ስለ ረመዳን ስለ ጾም ጀምረን ሁለት ወይ ሶስት ነጥቦችን ተመልክተናል ማስተዋወስ ከቻላችሁ ጾም ማለት በመጀመሪያ ደረጃ ابن حزمን መጋበዝ ያልፈለኩበት እኔ እንዲያርፍ ብዬ ነው خير ان شاء الله በቃ እኔ ልቀጥልና ስለ ጾም ምንነት ጀምረን ጾም ማለት ቋንቋዊና ሃይማኖታዊ ፍቺውን አይተናል ቋንቋዊና ሃይማኖታዊ ፍቺው ምን ማለት እንደሆነ የጾም ፈዳኢሎች ምን ምን እንደሆኑ ሶስተኛ የረመዳንን ጾም መጾም ህኩሙ ሃይማኖታዊ ግዳጅነቱና ጾም ዋጅብ የሚሆነባቸው ሰዎች በእነማ ላይ እንደሆኑ የጾም አርካኖችን አይተን እዛ ላይ ነበር ያቆምነው ኢንሻአላህ ሌሎች ነጥቦችን ዛሬ እንመለከታቸዋለን ማለት ነው አላህ ከፈቀደ አንደኛ ሙብጢላቱ ሶም ጾምን የሚያበላሹ ነገሮች ጾምን የሚያበላሹ ነገሮችን በተወሰነ እንመለከታለን ኦኬ ጾምን ከሚያበላሹ ነገሮች አንደኛው አልአክሉ አው ሹርቡ አምደን አውቆ መብላት ወይም መጠጣት አውቆ መብላት ወይም መጠጣት ጾምን ከሚያበላሹ ነገሮች ውስጥ አንደኛው ነው አማ ኢዛ ካነ ናሲያን ግለሰቡ ረስቶ ከሆነ የሚበላው ወይም የሚጠጣው አው ሙክሪሃን ወይም ተገዳጅ ሆኖ ማለት ነው ፈላ ቀዳ አለይ በሱ ላይ ቀዳ የለበትም ጾመኛ ነው ህክሙ لقوله صلى الله عليه وسلم نبياتنا عليه الصلاة والسلام بحديثات من إلى الله من نسي وهو صائم السوس ومن يامهون رستو فأكل أو شرب ببلا ويبتتا فليتم صومه إيه سوس ومني كتل سوموني جرس فإنما أطعمه الله وسقاه إيه سويا بلونا ياتتاو الله نونا ጾሙን ይቀጥል ብለዋል ስለዚህ ይሄ ማለት ነው አንድ ሰው ረስቶ ቢበጣ ኋላ ግን ጾመኛ መሆኑ ትዝ ቢለው በበላውና በጠጣው ነገር ጾሙ አይበላሽም ማለት ነው ያ ሲባል ግን እየጠያለ በጉንጩ መሐከል ውሃ ቢኖር ወይ እየበላለ በጉንጩ መሐል ምግብ ይያል ጾመኛ መሆኑን ማለት ነው ትዝ ቢለው ያንን ይጨሰው ማለት አይደለም ያንን ቶሎ ማውጣት አለበት የሚበላውን መጥፋት የሚጠጣውን በመርሳት የተካሄደ ወይም በግዳጅ የሆነ ነገር ከሆነ ሱብሃንአላህ ሁለት ሁለት ሆነ ተመልሶ እንዴ ኦኬ ሰማን ጾምን አያጠፋም ና አላህ ያ ጀማዓ አብሽሩ አንዳንድ ጻፉ ኢንሻአላህ ይመለሳል አንዳንድ ጻፉ ዋው እና አውቆ መብላትና መጠጣት ማለት ነው ሁለተኛ ደግሞ من اكل او شرب የሚበላ እንደዚሁም ወይም የሚጠጣ او جامع ወይም ሚስቱን የተገናኘ ሰው ظنن غروب الشمس ፀሐይ ገብታለች ብሎ በመጠርጠር ማለት ነው ፀሐይ ገብታለች ብሎ በማሰብ ያንን ተግባር የተገበረ ሰው ثم تبين له خلاف ذلك ከዛ በኋላ የዚህ خلاف ማለት ነው ተቃራኒው ቢገለጽለት ከበላ ከጠጣ ወይ ከባለቤቱ ጋር ከተገናኘ በኋላ የፀሐይ ያለ መግባት ቢታወቅበት ይሄ ሰው ቀዳ አለበት ጾሙ ተበላሽቷል ማለት ነው ጾሙ ተበላሽቷል ሁለተኛው በዚህ መልክ ጾም ይበላሻል ثالثا ما وصل الى الجوف بالمبالغه في المضمضه والاستنشاق ما وصل الى الجوف ودهود يدرس نجر كله بتقلال بالمبالغه في المضمضه سويو بودو ساعات سيغمطمط معناتنو بدن بوسن يالفه مغمطمطن كتغمطمطه والاستنشاق بافنچا وها مسابن بدن بكسابه اذا بالغ في ذلك ذاكرا لصومه صومنيا مهونن ياستاوسه
بدم بهنن يادرغا ودوست كدرسا صومو يطفال معناتنو صومو يطفال نبياتنا عليه الصلاة والسلام بحديث من بلوال وبالغ فلسطين شاقي الا ان تكون صائما بلوال وهابا فنچاه بمتسب بالساعات بدم بادرغ حساب صومنيا كالهونك بقرال صومنيا بهونك بالساعات بدم بمساب አይደለም እንደው ለነገሩ ባፍንጫህ ታስገባለህ ትግሞጠሞጣለህ ማለት ነው ጾመኛ መሆነን ያወክ ግን ስትግሞጠመጥ በደም ባድርገህ እየተግሞጠመጥኩ ውሃ በመጠን ጨምረ እግረ መንገድ ወደ ሆድህ ቢገባ ጾመህ ይበላሻል وايضا በዛው ድጋሚ በዛው መልኩ ማለት ነው ኢሳሉ ላግዚየቲ ኢለል ጆፊ የምግብ መርፌ ግሉኮስ ማለት ነው ወደ ሆድ መድረሱ ራሱ ጾመን ያጥ እንትን ይላል ማለት ነው ያበላሻል የህክምና መርፌ ከሆነ ጾመን አያበላሽም ነገር ግን እንደ ግሉኮስ ያለ የምግብን ቦታ የሚተካ ከሆነ ያ ጾመን ያበላሽበታል ማለት ነው አራተኛ ኢንዛሉል መንይ ፊል የቅዘቲ በንቃተ ህሊናው ያለ ሳይተኛ ከሰውየው አካል መንይ ቢወጣ ስፐርም ቢፈሰው ቢስቲምናኢን ለምሳሌ በራሱ በእጁ ያሻሸ አው مباشرتين او تقبيل ويمستን ገላ ያሻሸ እየሳማት አው ادامه النظر ويወደ ሰውነት አካሏ አትኩሮ እየተመለከተ በስሜት ማለት ነው ቢፈሰው በእነዚህ ነገሮች ሁሉ በመሳሰሉት ማለት ነው በራሱ ንጻ ምርጫ ያደረገው ከሆነ ይሄ ጾሙን ያበላሽበታል وامل انزال بالاحتلام ነገር ግን ተኝቶ ይያለ ማለት ነው ጀናባ ቢሆን በህልሙ ወይም በሌላ መልክ ተኝቶ ያለ ቢወጣበት فإنه لا يفطر ይሄ ጾምን አያበላሽም لأنه بغير اختيار الصائم ከጾመኛው ምርጫ ውጭ ስለሆነ ማለት ነው በምርጫ ያደረጋቸው ነገሮች ከሆኑ ይህም ጾምን ያበላሻል ማለት ነው አምስተኛ አተቀዩ አንደን አውቆ ማስታወክ ሆም ብሎ እጁን ከቶ አውቆ ካስተወከ ጾሙ ይበላሻል አማ ማን ገለበሁ القيئ ተውከት ራስዎ አሸንፎት ሳይወድ ሳይፈልግ የወጣበት ሰው ግን ከሆነ بدون اختياره ያለ ራሱ ምርጫ ማለት ነው فلا يفسد صومه ጾሙ አይበላሽም لقوله صلى الله عليه وسلم نبياك صلى الله عليه وسلم من بلوال من ذرعه القيئ ተውከት ያሸነፈው ሰው وهو صائم እሱ ጾመኛ ሆኖ ይያለ ተውከት ያበላሽው ካለ የተውከት ያሸነፈውና የወጣበት ሰው ቀዳ የለበትም ጾመኛ ነው ومن استقى ነገር ግን ሆም ብሎ አውቆ እንዲወጣ ያደረገ ሰው فليقضي قضاءን ይክፈል ስላሉ ይሄም ጾምን ምን ያደርጋል ያበላሻል ማለት ነው ስድስተኛ ንያን መተው የጾም ንያ ሆም ብሎ አውቆ መተውና ወይም ደግሞ ማፍጠርን መነየት ምግብ ባይበላ እንኳን ማለት ነው የጾም ንያ ሆም ብሎ መነየት መተውና ወይንም ደግሞ ማፍጠርን መነየት ጾመኛ ይያለ ምግብ እንኳን ካልበላ ይህም ጾሙን ያበላሽበታል እንደው ዛሬ እኮ እንደው ባልጾምኩ በበላ ተመኘው ብሎ በውስጡ ቢመኝ መብላትን በጾም ቀን ውስጥ ምግብ ፈልጎ ባያገኝም እነማ ለአማሉ ቢንያት ስራ በንያ ነውና የሰውየው ጾም ይበላሽበታል ማለት ነው ተግባባን ያ ጀማዓ እነዚህ እንግዲህ እስከ 6 የተጠቀስናቸው ምንድናቸው ጾምን የሚያበላሹ ቀዳውን መክፈል ዋጅብ የሚያደርጉ ናቸው ሌላ አንድ ትንሽ ለየት ያለ ከቀዳው ጋራ ከፋራ ካሳ ደግሞ የሚያስከፍል ጾሙን ከመክፈል ውጪ ካሳም ጭምር የሚያስከፍል ጾምን የሚያጠፋ አለ ያው እሱ ምንድነው አልጅማኡ ልዓምድ ምን ገይር ኢክራህ ያለ ምንም ግዳጅ ከባለቤቱ ጋር በጾም ቀን ውስጥ ሆም ብሎ ማለት ነው ሆም ብሎ በቀን የሚገናኝ ከሆነ ከባለቤቱ ጋራ ይሄ ሰው ካሳም ጭምር አለበት አቢ ሁረይራ ረዲየላሁ ዐንሁ እንደተናገረው ጃአ ረጁሉ ኢለ ነብይ ሰለላሁ ዐለይሂ ወሰለም فقال هلكت يا رسول الله
عند سويه ود نبياتنا عليه الصلاه والسلام متانا انتو يا الله ملكتنيا هوي اني كو طفاهوني علاچو بزي ساعات فقال عليه الصلاه والسلام ما اهلكك مندنو يا طفاه بلو سيطيقوت قال وقعت على امراتي في رمضان ببالي بكبالي بيتي غار برمضان كن تغنانيهوني على بزي ساعات نبياتنا صلى الله عليه وسلم فقال هل تجد ما تعتق رقبه ጫንቃን ንጻ የምታወጣበት ባሪያን ሁር የምትልበት ነገር ታገኛለህ ወይ አሉት قال لا አላገኝም አልችልም አላቸው قال فهل تجد ما تطعم 60 مسكينا فهل تستطيع ان تصوم شهرين متتابعين እሺ ሁለት ወር በተከታታይ ሳታቋርጥ መጾም ትችላለህ قال لا አልችልም አለ قال فهل تجد ما تطعم 60 مسكينا እሺ 60 ምስኪኖችንስ ማብላት ትችላለህ አልችልም ثم جلس كذام ተቀመጠ فأتي النبي صلى الله عليه وسلم بعرق نبياتنا عليه الصلاة والسلام يሆነ 15 ቁና ማለት ነው ተምር መያዝ የሚችል ቃ መጣላቸው ያው በውስጡ ተምር ነበር خذ تصدق بهذا አሉት ነብያችን صلى الله عليه وسلم በል እንግዲያውስ ይሄን ያዝና ከፋራ ይሆነ ዘንዳ ሰደቃ አውጣ ሲሉት فقال من على سويه فهل على افقر منا كنيا يباس دهاله وي قال كنيا يباس دهاله وي بذي ساعه النبياتنا عليه الصلاه والسلام فضحك النبي صلى الله عليه وسلم حتى بدت نواجزه قنطاطي ترس نو ميبالو يكرانچا ترس نو قنطاطي ترساچو اسكيتا يدرس بدن بساقو فقال كذا منالو اذهب فاطعمه اهلك بل بيتسبهن مغببتالوت متفق عليه سلازيه كصوم وجي كفارانم گديلال بزي كفارا لاي مستم مالباتو يميلو سممنتو كاله نو اسوام فقادنيا كهونهش معناتنو فقادنيا هنا يتغبرچو كهونه معناتنو انزيه منن ياسايونال صومن يميابلاشو نغروچ ناتشو معناتنو مكروهات الصوم بصوم است يتطلو تغبارات دم است ينملكتاچو قدم صومنم يابلاشو نغروچ يميلون ايتنال بصوم است دم اهون ليتغبروا يميطلو نغروچ አሉ አንደኛ المبالغه في المضمضه والاستنشاق عند الوضوء وضوء بمدرجበት ساعات ሰውየው ሲግመጠመጥም ሆነ ባፍንጫው ሲስብ በደንብ ከጾም ውጪ እንደሚስበው ማድረጉ መጀመሪያም የተጠላ ተግባር ነው ማድረጉ የተጠላ ተግባር ነው ሊቀውሊሂ አለይሂ ሰላቱ ወሰለም ነብያችን ሰለላሁ ዐለይሂ ወሰለም ምን ብለዋል وبالغ في الاستنشاق الا ان تكون صائما ወሃን ወዳፍንጫ ስትስብ በደንብ አድርገህ ሳብ ጾመኛ ስትሆን ብቻ አሉ ጾመኛ በመትሆንበት ሰዓት ትንሽ ተቀንሳለህ ግብረ ገብ ተመሳሳይ ነው ከክርስቲያኖ بسم الله ግብረ ገብ ተመሳሳዩ የትኛው ነው የጾሙ ጉዳይ ነው በጾም ቀን ከባለቤት ጋር አለመገናኘት ምናምን በጾም ቀን ከባለቤት ጋር አለመገናኘቱ ነው እሱ ነው ግብረ ገብ ጻፈልኝ እንጂ በለሊቱ ክፍለ ጊዜ ግን ኦኬ ኦል ዩ ሴድ ኦኬ ይመሳሰላል ነው አው ግን ያው አንዳንድ የሚለያቸው ነጥቦች አሉ አሁን በለሊቱ ጊዜ ይፈቀዳል ኡሂለ ለኩም ለይለቱ ሲያሚ አረፈፉ ኢላ ኒሳኢኩም ኢላል በጾም ለሊቱስ ከባለቤታችሁ ጋር መገናኘት ለእናንተ ተፈቅዶላችኋል ነው የሚለው ወሩን ሙሉ አትገናኙአቸው ሳይሆን ያለው በጾሙ ክፍለ ጊዜ ነው በጾሙ ክፍለ ጊዜ ባልሆነው ከባለቤቶቻችሁ ጋር መገናኘት ለእናንተ ተፈቀደላችሁ ይላል እንዴት ነው በእናንተም እንደዛው ነው ይፈቀዳል እንዴ ከጾሙ ሰዓት ውጪ ባለው ምግብ በመተመገቡበት ይፈቀዳል yes አስፋራ ሳይ ነው ኦኬ ይፈቀዳል ማለት ነው ኦኬ እሺ ሌላውስ እነዚህ በጾም ሰዓት የተከለከሉ ምግቦች ምግብ በመተበላበት ሰዓት እንዴት ነው ይፈቀዳል ቅባትነት ያላቸው
سجانا يسجاوت إتوج وتتنا يوتت إتوجن مجب بمتبلا ساعتس مبلاتي فكرال نان دالكو يميام مساسلات شونا مياسما ما شونا غروشن دالو هلا ملاي يبت من داند بارتن دالنو انجدي موقو لما ننجوم ترونو كتا مساسلن من شاء الله مكرارة بنشلالن وداند ونتلن نتقان شلالن انا عند نيو بس اومست اتتالا تقبار انجدي وهان ببزات بافنشاننا بمقبل الله تقبرنا ومكنياتهم ودهوري درسال تبلو سلمي السقا مالتنا هلتنيو القبولة لمن لم يقدر على ضبط نفسه بالبيتون مسام ميستون مسام يسميتون يراسون نفسياون سميتون مقوطاتر لما يشلسو ميستون بايسمات يودد البس ام ساعت لاي مالتنا يتتالا يهونا المكذيناكتم ይሄ ሰው ከሳማት ወይ ገላዋን ከሻሻት ራሱን መቆጣጠር የማይችል ሰው ከሆነ ሳያስበው حرام ነገር ላይ ሊወድቅ ይችላል ስለዚህ ለእንደዚህ አይነቱ ሰው የተጠላ ተግባር ይሆናል ማለት ነው ሶስተኛ ذوق الطعام او الشراب بلا عذر ያለምንም ምክንያት ያለምንም عذر ምግብን መቅመስ አሁን እህቶቻችን ኢፍጣር ሲሰሩ ወደ ሆዳቸው በማይደርስ መልኩ መቅመስ ተፈቅዶላቸዋል ነገር ግን ያለ ምንም ዑዝር ግን መቅመስ ከሆነ የተጠላ ተግባር ነው ያ ነገር በተለይ ወደ ውስጥ ከገባ ጾምን ስለሚያበላሽ ይሄም የተጠላ ተግባር ይሆናል ማለት ነው እነዚህ ሶስቱ በጾም ውስጥ የተጠሉ ተግባራቶች ናቸው እየሰማችሁ ነው ያ ጀማ ኦኬ مباحات الصيام اهون دمو يتفقدو تكباراتوچ يتفقدو تكباراتوچ عند صومنيا لهونه سو من نغروچ يفقدولتال بيبال ودا 7 ويم 8 ميتطغو نغروچ مادرج يفقدلتال اندنيا نزول الماء ودا وها مورد ولينغماس فيه بوستم موانيت يفقدال والتبرد به من شده الحر ለምሳሌ ካየሩ ሙቀት የተነሳ ሻወር ልውሰድ ቢል ወይ ዋና የሚዋኝ ከሆነ ወይም ቤተኛው መልኩ ውሃ መጠቀም ይቻላል በጾም ቀን ለቀውለ አይሻ ረዲየላሁ አንሃ አይሻ እንደተናገረችው አንነ ነብይ ሰለላሁ ዐለይሂ ወሰለም كان يصبح جنوبا ነብያችን ሰለላሁ ዐለይሂ ወሰለም ከባልተ ቤታቸው ጋር እንደተገናኙ ሳይታጠቡ ያነጉ ነበር وهو صائم እሳቸው ጾመኛ ሆነው ይያለ ግን ثم يغتسل ከዛ በኋላ ይታጠባሉ ስለተባለ እንደዚሁም አንዳንድ ጊዜ በራሳቸው ላይ ማለት ነው ጾመኛ ሆነው ይያለ ከውሃ ጥምና ከሙቀቱ ብዛት የተነሳ ውሃን ያፈሱ ነበር ራሳቸው ላይ ስለዚህ ዛሬም አንተ በጾም ቀን ውስጥ ማለት ነው ሻወር ልውሰድ ብትል ወይም ዋና ብትዋኝ ትችላለህ ግን ዋና ስትዋኝ ባፈ በኩል ወይም በሌላ መልኩ ወደ ሆድህ እንዳይገባ መጠንቀቅ አለብህ ይሄ ላንተ የተፈቀደ ተግባር ነው ሁለተኛ ደግሞ ያው ብባ ሆኖ እንጋትም ይፈቀዳል ማለት ነው ግዴታ ከሶብሂ በፊት መታጠብ አይደለም ግዴታ መታጠብ واجب አይደለም ቀደም የተጠቀሰው ሐዲስ በራሱ ጀናባ ሆኖ እስከ ሱብሂ ሊያነጋም እንደሚፈቀድለት ይሄው ይገልጽልናል ሁለተኛው ሙባህ ሶስተኛ الاكل والشرب والجماع ليلا حتى يتحقق طلوع الفجر لقوله صلى الله عليه وسلم ጎህ መቅደዱ ወይም ሱብሂ መጠጋቱ እስኪረጋግጥ ድረስ ሰውየው ቢበላ ቢጠጣ ወይም ከባለቤቱ ጋር ቢገናኝ በእነዚህ ሰዓታቶች ተፈቅደውለታል ማለት ነው ነብያችን ሰለላሁ ዐለይሂ ወሰለም ኢነ ቢላላን ዩአዚኑ ቢልሌይል ቢላል በሌሊት አዛን ይላል ፈኩሉ ወሽረቡ ብሉ ጠጡ حتى يؤذن ابن ام مكتوم امي مكتوم የሚባለው ሰው አዛን እስኪል ድረስ ብለዋል ስለዚህ ሰውየው ወቅት ይገባብኛል ወይ አዛን ማልሰማበት ቦታ ነው ያለሁት ብሎ እስካልፈራ ድረስ ወቅቱ እስኪገባ ድረስ የአዛን ወቅት ማለት ነው መብላት መጠጣት ይችላል ማለት ነው ለነገሩ አልহামዱሊላህ ያው ባገራችን የሆነ ወቅቱ ከመግባቱ 10 ወይ 15 ደቂቃ በፊት ተከልከሉ የሚል ነገር በየመስጊዱ ተሰማላችሁ አይደለም አዲስ አበባ ያላችሁ አዎ ተከልከሉ የሚል ነገር
እኔ ደግሞ አንድ ጊዜ ትዝ ይለኛል ወደ ሆላንድ ኤምባሲ ዛ ከቤተሰቦቼ ጋር በመኖርበት ሰዓት በጉራግኛ የሚያስጠነቅቅ 01 መስጂድ ትዝ ይለኝ ነበር እና ያው መጀመሪያ ላይ ሰሁር ላይ ተሰሐሩ ተሰሐሩ ይል ነበር መጨረሻ ላይ 10 ደቂቃ ወይ ምናምን ሲቀረው በጉራግኛ እንበናሁ ይል ነበር ከ01 መስጂድ የሚወጣ አይረሳኝም እና ያው በጉራግኛ እንበናሁ ማለት እንዳትበሉ ማለት ነው ከፍተኛ 6 ሳይሆን በ01 በኩል ወደ ታች ስትወርድ አቡ ደርዳ ነው ማንም የሚባል መስጂድ አለ አቡ ሐላዊ ታቀዋለ ዛፍ ስር ያለው መስጂድ በደዊ ነው ማን ነው ስሙ ጠፍቶይ ነው እና ገና ከመግባቴ ወብላህ አው አዲስ አበባ ላይ አንተ ሰምተው አጣቀም እኔ ሰማው ነበር በፊት በለሊት ለጊዜ መብላት መጠጣት ከባለቤት ጋር አብሮ መተኛት መገናኘት የተፈቀደ ተግባር ነው ሶስተኛ አስሲዋክ አወሉ النهار واخره ሲዋክ መፋቂያን መጠቀም በቀኑ ክፍለ ጊዜ የመጀመሪያውም ይሁን የመጨረሻውም ሰዓት ላይ ይቻላል ከዙሁርም በኋላ ቢሆን ይቻላል وهو مذهب جمهور الائمة واصحابهم አጠቃላይ ጀምሁሩ ላይማ የተስማሙበት የነሱ ባልደረቦችም የሄዱበት መስመር ስለሆነ ምንም ችግር የለም ምክንያቱም በሐዲስ ሲዋክን አስመልክቶ የመጡት በጠቅላላ ጥቅላዊ ናቸው በጾም የሚባል ነገር የተገደበ ስለሌለ ስለዚህ በየትኛውም ሰዓት በጾምም ጊዜ ሆኖ ሲዋክን መጠቀም ይችላል ማለት ነው ምናልባት አንድ ሐዲስ ላይ ለጾመኛ ሰው ከእኩለ ቀን በኋላ ሲዋክን መጠቀም ይጣላል የሚለውን ያው ዑለማዎቹ ضعيف ነው ብለው ስለ አጣጣሉት በአጠቃላይ የተፈቀደ ተግባር ነው ማለት ነው ሌላው አራተኛ السفر لحاجة አምስተኛ السفر لحاجة مباحة ለተፈቀደ ሐላል ለሆነ ነገር ሰፈር መውጣት ሰፈር መውጣት ምንም ችግር የለም ማለት ነው አምስተኛ አተዳዊ በአይ ደዋን اذا كان لا يصل الى جوفه መድሃኒቶችን መጠቀም ወደ ሆዱ የማይደርስ እስከሆነ ድረስ መርፌም ቢሆን መድሃኒት መንገድ ማለት ነው ሰፈር ማለት ነው ሰፈር መንገደኛ ማለት ነው ለምሳሌ አንዳንዶች የረመዳን ጾም ሲመጣ አላህ ይጠብቀን ጾሙን ላለመጾም ሙሳፊር ለመሰኘት ብለው ረመዳን ከመግባቱ በፊት አስቀድሞ ሰፈር ይወጣሉ አሁን እነዚህ ሰዎች ሙሳፊር አይባሉ በሄዱበት ቦታም ጾሙ ይወጅብባቸዋል ለምን የተጓዙበት ሰፈር ሐላል ሳይሆን ሐራም ነው ረመዳንን ሸሽት ነው ስለዚህ አይበቃላቸውም ማለት ነው ስለዚህ ሙባህ ለሆነ ነገር ለንግድ ይሆናል ለዚያራ ለመሳሰሉ ነገሮች ሰፈር ቢወጣ ሰፈር ይፈቀድለታል ማለት ነው ሌላው ደግሞ መድሃኒቶችን መጠቀም ወደ ሆድ የማይደርስ ነገር ለምሳሌ መርፌ የምግብን ቦታ ስካል ተከድረስ መርፌን መጠቀም ይቻላል ማለት ነው خير سنن الصوم እስቲ ደሞ ሱገር መስለም ይፈልግ ሀገር ቤት እሱ ወጅቦበታል ማለት ሀገር ቤት የሚመጣው ጾምን ለመሸሽ ነው ወይስ ሰዓቱን ርዝመት ለመሸሽ ነው ከቤት ሰብ ጋር ምን ማለት ነው አጠያይቅሽ ከቤት ሰብ ጋር ረመዳንን ለመጾም ማለት ነው ይቻላል ታዲያ ይቻላል ከቤት ሰብሽ ጋር ረመዳንን እኮ መጾም ትችያለሽ አይ ባለፈው አንድ ጥያቄ ተጠይቆ ስለነበር ነው አንዳንዶች በመኖርበት ሀገር ቀኑ 19 ሰዓት ይረዝማልና ወደ ሀገር ቤት መተን አጠር ያለ ሰዓት ስለሆነ ሀገር ቤት ብንጾምስ ይላሉ እንዳጋጣሚ ሸህ መሐመድ ሐሚድዲን ደውዬ በስልክ ጠይቄያቸው ነበር ምንም ችግር የለውም የሰዓት ልወጣው ጾምን ኦኬ ገብቶኛል
ማስቲካ ያልከው መስዑድ ትንሽ አንድ የከበደኝ ነገር አለ። እዚህ ያስኩት ኪታብ ላይ ከሚጠሉ ተግባሮች ነው ያለው። ከሚጠሉ ተግባሮች ግን ትንሽ ይከብዳል። ሙሉ በሙሉ ጾምን ያጠፋል እንጂ እንዴት የሚጠላ ተግባር ውስጥ ይሆናል? ምግብ አይደለም ወይ የሚለው ነው። እና ጉዳዩ ትንሽ ስለከበደኝ ነው ማስቲካውን ለመዝለል የሞከርኩት። እና እዚህ ቦታ ላይ ከሚጠሉ ተግባሮች ብሎ ነው ያመጣው። ግን ማስቲካ ምግብ አይደለም ወይ? ማስቲካ ሲታኘክ ወደ ውስጥ አይገባም ወይ? እና ይሄን ትንሽ ዓሊሞችን መጠየቅ ያስፈልጋል። እዚህ ኪታቡ ላይ ግን ያው ይጠላል ነው ያለው፣ ጾምን ያፈርሳል ሳይሆን ያለው። እና ዓሊሞችን አው ይቻላል፣ ራስሽን ስቶስ ካልጣለሽ ድረስ ደም መስጠት ትችያለሽ። እና የማስቲካውን ጉዳይ ዑለማ ጠይቁ። ለዛ ነው የተውኩት። ሱነኑ ሰውም በጾም ውስጥ የተወደዱ ተግባራቶች ደግሞ ኢንሻአላህ እንመለከታቸዋለን። አንደኛ አስሰሁር፣ ሰሁርን መመገብ። ጨረሻው የሌሊት ጊዜ ላይ ሰሁርን መመገብ የተወደደ ተግባር ነው። ብዙ ሰው ሰሁር አይበላም አይደለ? አገር ቤት እያላችሁ ትዝ ካላችሁ ራት በሚበላበት ሰዓት ጠቅለላችሁ ሰሁርን ትበሉና ከእንቅልፌ ማንም እንዲቀሰቅሰኝ አልፈልግም፣ በቃ ሱብሂ ራሱ ይቀስቅሰኝ አዛ ነው። ማንም ሰው ሰሁር እንዳይቀሰቅሰኝ አሪፍ እንቅልፍ ልተኛ አይደል? ሰው ሰልሰቢላ ሚቱ እያልሽ ነው። እና ትልቅ ሱናን ያጣነው በረካም ነው ያጣነው። ሰሁር ማለት እንግዲህ በሌሊቱ ሰዓት የሚበላ ማለት ነው። የመጨረሻው ላይ ሱህር ይባላል በአማርኛ ቋንቋችን። እንደተለመደው ሱህር ነው የሚባለው፣ አረብኛው ላይ ግን ሰሁር ነው የሚለው። እና ሱህር እንነሳለን ሱህር እየተባለ ሲነገር አሰሙ ሙሐመድ ገባሽ? እና ብዙዎቻችን እንደዚህ እናደርጋለን። ነብያችን ሰለላሁ ዐለይሂ ወሰለም ተሰሐሩ ብለዋል። ሰሁርን ተመገቡ፣ ፈኢነ ፊ ሰሁሪ በረካ፣ ሰሁርን በመመገብ በረካ አለው ብለዋል። አንዳንዶች ስበላው ያመኛል ብለዋል። ለምን እንደሚያማችሁ ነው እንጂ አላህ አፊያ ያድርጋችሁ። ወይስ በዛ ሰዓት መብላት አይስማማኝም ነው? አላህ ይሽፊኩም። እና ሰሁርን መመገብ ራሱ አንደኛው ሱና ነው። ሁለተኛ ተአኺሩ ሰሁሪ ኢላ አኺሪ ጁዝእ ሚን አልሌይሊ ማ ለም የኽሸ ጥሉዕ አልፈጅሪ፣ ሱብሂ ይወጣብኛል ሱብሂ አዛን ይልብኛል ብሎ እስካልሰጋ ድረስ ሰሁርን ራሱ ወደ ሱብሂ ማስጠጋት ማዘግየትም ይወደዳል። በአብዛኛው የተለመደው በሀገራችን ሰሁር ስንት ሰዓት ነው? ከዘጠኝ ሰዓት ከሩብ እስከ ዘጠኝ ከአርባ አምስት ነው አይደለም? ቤተሰቦቻችን ሲቀሰቅሱን በእነዚህ ሰዓት ነው። 9 ሰዓት ላይ 9 ከሩብ 9 ተኩል እንቀሰቅስና ተነሱ ብሎ ይባላል። ያ አይደለም፣ ወደ 10 ተኩል ወደ 10 ከአርባ አካባቢ ማስጠጋቱ ነው። ባጭሩ ሁላችሁም ባላችሁበት ሀገር ሱብሂ ሊወጣ ሱብሂ አዛን ሊላ አካባቢ አስጠግቶ መብላቱ ሌላው ሁለተኛው ሱና ነው። ነብያችን ሰለላሁ ዐለይሂ ወሰለም ላ ተዛሉ ኡመቲ ቢኸይሪን ማአጀሉ ልፊጥራ ወአኸሩ ሰሑር ብለዋል። የኔ ኡመቶች ሰሑርን እስካዘገዩ ወደ ሱብሒ እስካስጠጉ ድረስ በኸይር ነገር ላይ ከመሆን አይወገዱም። ማዘግየትን በደንብ ሰምታችኋል። ኦኬ። ሶስተኛው ተአጀሉ ልፊጥሪ ኢዛ ተሐቀቀ ጉሩብ ሸምስ፣ የፀሐይ መግባት ከተረጋገጠ ኢፍጣርን ማቻኮል በራሱ ሱና ነው ማለት ነው። ግን ኢፍጣርን ማቻኮል ሱና የሚሆነው የሳምቡሳ ነው። እዚህ ሀገር የሚፈጠረው ቶሎ በልና አጣድፈው ይላሉ። በቃ ዳመና ሲሆንባቸው ባክ ፀሐይ ገብቷል፣ ሌላ መስጊድ አዛን የሰማን ይመስልናል። እንደዚህ የሚቸኩል ሰው አለ። መስጊድ ቁጭ ይሉና አንዳንዱ ደግሞ ገና ሙአዚኑ አላሁ አክበር ማለት ሲጀምር አ የሚለውን ቃል ሳይጨርስ የሚደረግ ስንት ዱዓ እያለ አላሁመ ለከ ሱምቱ ወቢከ አፍጠርቱ እየተባለ ስንት ነገር እያለ ቶሎ ብሎ አ የሚለውን ሲሰማ ይጎርሳታል፣ በእጁ የያዘውን ቴምር ማለት ነው። እንደዚህ አይነትም ነገር አለ። አንዳንዶች ከዛ ተቃራኒ በመሆን መስጊድ መግሪብ ከሰገዱ በኋላ ሱናም ሰግደው በዓዲያ ቀስ ብሎ ቤታቸው ሄደው ደግሞ የሚያፈጥሩም አሉ። ይሄም አይደለም ሱናው። የፀሐይ መግባት ከተረጋገጠ ረመዳን ምን እየጻፍክን ነው? እና በዚህ ሰዓት
عفوا اوكي ديستر باراجاچيني كو صحاي مغباتو كترغاغتا افطارن ماچاكولو يوددال معناتنو نبياچن صلى الله عليه وسلم لا يزال الناس بخير ما عجلوا الفطر بلوال سوچ بملكام نغر لاي كمهونا يوجدوم افطارن اسكاچاكولو درس بلوال سلازي زغيتو مافطرو سنة አይደለም زغيتو مافطرو سنة አይደለም ላንዳንዱ ግን ማፍጠር ማለት በጣም መጥገብ የሚመስለው አለ መጥገብ የሚመስለው ማለት መስጊድ ቴምር ተሰጥቶት 3 ቴምር 4 ፍሬ በልቶ ውሃ ጠጥቶ እኮ ነው መግሪብ ሰግዶ ሲያበቃ ባዲያ ላይ ቶሎ ሮጦ ይወጣ አይደል ወይኔ ጓደኛው ሆነና ቆይ እንጂ ጀማል ጠብቀኝ አብረን እንሄዳለን ስለሆነ እንዴ ቶሎ በል እኔ እኮ አላፈጠርኩም ይላል እንዴ ቴምር የበላውና ውሃ የጠጣው እሱ አይደለም እንዴ አላፈጠርኩም ሊሄድበት ይላል ለካ ማፍጠር ማለት ሾርባውን በደንብ ጠጥቶ ግጥም ስኪል ድረስ ነው እንግዲህ ማፍጠር ሰው ይው አፍጥሯል ጾሙን ፈቷል ታዲያ ጾመኛ ነኝ ማለት ይችላል እና ኢፍጣርን ማቻኮል ሌላው ሱና ነው አራተኛ كون الفطر على رطب او تمر او ماء كون الفطر افطار مهون سو يصوم صفتا يمافطر يا مغبو مهون على رطب عندنا يتمر شت كتغنى بتمر شت اسو قال تغنى او تمر ويم بتمر او ماء ويم بوها مغنچت مهون نبياتنا صلى الله عليه وسلم انس بن مالك رضي الله عنه عند تناغرو من بلوال كان رسول الله صلى الله عليه وسلم الى انس نبي صلى الله عليه وسلم نبرو يفطر على رطبات قبل ان يصلي كمسجداتو بفيت بتمرشت نبر صوماتون يميفتوت يميافطروت فان لم تكن رطبات فتمرات يتمرشت كليله دغمو بتمر نبر صوم يميفتوت فان لم تكن تمرات حسى حصوات من ماء ተምር ከሌለ ደሞ ከውሃ መጎንጨትን ይጎነጩ ነበር ተብሏል ስለዚህ በእነዚህ መልክ ማድረጉ ተወዳጅ ነው ለኛ ፕሊስ በሳምቡሳ አታፍጥሩ ስታፈጥሩ በሾርባ አትጀምሩ መጀመሪያ ጾማችን ስትጀምሩ ስታፈጥሩ ከተገኘ የተምር እሸት ካልተገኘ በተምር እሱም ከሌለ ውሃ በመጎንጨት ጾም መፈታት አለበት ይሄ ነው ከዛ በኋላ እንዳላችሁት ሾርባም ይሁን ወይም እስምሽ እንደጻፈው ክትፎ እንደ ገለሰው ፍላጎት ማለት ነው አምስተኛ አዱአኡ አትናኡ ሲያም በጾም መሃል ዱዓ ማድረግ የተወደደው ተግባር በጾም መሃል ዱዓ ማድረግ ወላ ሲየማ እንደ ኢፍጣር በተለይ በተለይ ሊያፈጥር ሲቃረብ አፍጥር ወቅት ላይ ማለት ነው አዛል ሊላ አከባቢ ዱዓ ማድረጉ በጣም የተወደደ ነው ነብያችን ሰለላሁ ዐለይሂ ወሰለም ፈላቱ ዱዓዋት ሙስተጃባት ብለዋል ሶስት ጥሪዎች ሶስት ለመናዎች አላህ ዘንድ ተቀባይነት አላቸው አላህ እሺ ይላል ብለዋል ከዛ ውስጥ አንደኛው ዱዓወቱ ሳኢም ብለዋል የጾመኛ ሰው ዱዓ ስላሉ ማለት ነው አብዱላህ ኢብኑ ዓምር ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል ኢነ ሊሳኢሚ ዒንደ ፍጥሪሂ አሉ ጾመኛ የሆነ ሰው በሚያፈጥርበት ሰዓት ለዱዓወቱ ማትረዱ فتمو يمات ملس دعوة اللي تشوبلوا سلزيه عبد الله ابن عمر رضي الله عنهما سنقر من الدعاء سيادرق من النبر بافتر ساعت سيافتر اللهم إني أسألك برحمتك التي وسعت كل شيء أن تغفر لي النبر نعم اللهم إني أسألك جيت يا أملاك الله إني تأيك هلو لمنا هلو برحمتك التي وسعت كل شيء هلون من قرب صفات شواء إذن تأيك هلو أن تغفر لي حتيات وچين هلو يكر اندتلين اندتمرين النبر نا إهي من أن يساينال يتوددو يسنات قبارات وچين يساينال مالتنو إن شاء الله